ስብሃትንም ቆም ብናመጣው ይሄኛው ስብሃት አይደለም ሊሉን ይችላል። ገባሽ? ስለወይ ተፈጥቶ ሌላ ሰው አመጡ ሊሉን ይችላልና ያስገደሉትን እንስባት ጠይቁበታል። ዛሬ ስለን ውጭ ያሉት ሚዲያዎች ገንዘብ አንጡ ገና እንስባት ይመጣሉ ምናምን በደደቢት አቆራርጠው በመናምን ሊመጡ እንስባት እነሱ እዛ ጉድጓድ ውስጥ ቁጭ ብለው ሽሻቸውን ያጨሱ ነው ጌታ ያሉት። ኦሪጂናሎች አንደኛው ምን አሉኝ ስለ ኤፈርት ስለ አድግራት ስለ እንደዚህ ስለ ነደረሰው ውድመት ሳወራቸው እነዚህ ነገሮች አልተገለጹ መከለከያ ስላቸው ከዛ ሁሉ የትግራይ ህዝብ ይበልጣል አሉኝ። የሰው ሀብት ነው የሚበልጠው። ሰውን ማስቀደም አልቻሉም መስባት በህይወት ቆጪ ሁሉም ይሄንን ቃል ልቡ ሲፈጸም በማየቴ ደስተኛ አትግደሉኝ ነው ያለው ስብሃት። ህፃናት እንዲሞቱ ነው ያደረገው። እንዴ በጣም እኮ የሚገርምሽ ነገር አሁን የተሾሙ ከንቲባን ጨምሮ አትከልቲን ጨምሮ ናብራ ደስታ አብዛኞቹ ትግራይ ውስጥ ተቃዋሚ ምናምን የአብይ ደጋፊ በሚል ሊገሉ ሊስተውጣው አጽድቀው ነበር። ስለ ፍርድ ቤት ጉዳይ አይደለም ያወራለሁ ተገባሽ? ለኔ ፍርድ ማለት ለኔ እነዚህ ሰዎች ስብሃት ቁጭ ብሎ ልናነጋግረው ይገባል። አርዱት አላቸው በኢትዮጵያ ውስጥ ይሰራው ተቀላላ በዘር ይህን ሁሉ ጥፋት ያደረሰው ስብሃት ነጋ ነው አንደኛ። ስለዚህ እነዚህ ሰዎች እንድናነጋግር እድል ይሰጠን። ታንክ ዩ። ወደ አለጃሽ ልምጣልሽ። አለጃሽ አንድ ከፍተኛ ጀነራል ሲነግሩኝ ሆነ ብለው እዛ አካባቢ ሄዱ ውጧሏቸው እነዚህ ኢማምና አንትኖቹ አንወጣም አሏቸው። አንዳንዶቹ እንደውም ከጎናችን መሰለፍ አለባችሁ ብለው በርካታ የሙስሊም ወጣቶችን ገለዋል። እጃቸውን እየሰጡት ያንን ሁሉ ህፃን ወጣት አስጨርሰው እጃቸውን ነው ጨርሻ ላይ ሰጡት። እነዚህ ነው ሰው ሲከተላቸው አኔ አብዛኛው ደሞ እጃልስ የትግራይ ህዝብ እኮ ከለከ ሰራዊቱን ያሳለፈ ነው እንዲገባ ያደረገው መቀሌ እንዲቆጣጥር ያደረገው አንድም 100 መሞት አልነበረበትም። እና ከታሰበውና ከተፈራው በታች ቢሆን በደረሰው ውድመት እነዚህ ሰዎች እንዴት እንደሚጠየቁ ነው ማታሳስብ የነበረው። እነዚህን ሰዎች ነው ሰው ሲያመልካቸው የነበረው። እንግዲህ ውጭ ያለው ህዝብ በተለይ አንዳንድ ዳያስፖራ ላይ ያለው ህዝብ የውጭ ሀገር ዜግነታቸውን ይዘው የውጭ ሀገር ልጆቻቸውን በጥሩ ሁኔታ ያስተማሩ አብዛኞቹ የህወሓት ባለስልጣናት ልጆቻቸውን አሜሪካና አውሮፓ ያኖሩ እንዴ የስብሃት ልጅ እኮ መጥቶ የሞተው ቻይና እኮ ነበር የሚማር የነበረው ገንዘብ ሚሊየነር እኮ ሆኖ ነበር ምን ይፈልጋል ውጪ ብለን መስደት ይኖራል። እነዚህ ሰዎች በተከታታይ በልጆቻቸው ሁሉ ሊገዙ ነበር ይፈልጉት እና ግንባርን ስጥ ይሉ የነበሩት ሰዎች አንድ ነገር ልንገርሽ ስብሃት የተያዘበት ጉድጓድ በጣም ጥልቅ ነው። ያ ጥልቅ ጉድጓድ ሐላዋ ወያኔ ይባል ነበር። ሐላዋ ወያኔ ማለት ያ ተቃዋሚዎች ባዶ 6 ማለት ነው። ከነ ህይወታቸው ስብሃት ነጋ የቀበራቸው ሰዎች አሉ እዛ ይሄ ጉድጓድ ውስጥ ደም ነው የጠራው ስብሃት። በጣም ብዙ ታጋዮች በጣም ብዙ ያፓባላት የኢዲዩ የምናምን ተብለው እዛ ጉድጓድ ውስጥ አልቀዋል። አውሬ ያለበት ዘንዶ ብቻ ያለበት አካባቢ ነው። ጧት 2 ሰዓት ሐሩር ነው። ያ ቦታ ለሰው ልጅ የተፈጠረው እንትና ነው እና እዛች ቦታ ላይ ደም ጠራ። በጣም የሚገርምሽ ነገር መከላከያ ሰራዊቱ ይሄንን የጃጅ ሽማግሌ ኢትዮጵያ ካንሰር ነው የተገላገለችው ነቀርሳ ነው የተገላገለችው ይሄን ሰውዬ እዛ እርምጃ መውሰድ ይችል ነበር። እንዴት አድርገው እንዳስገቡት ወደ ጉድጓድ መንጃ ጠባቂዎቹ ያወጣው ግን ከጉድጓድ መከላከያ ሰራዊቱ እጅና ልክ እንደ ጻል ልጅ እዚህ ጋርና በብቱና በብቱን ታዝሎ ማለት ነው አትግደሉኝ ያለው። ባለፈው ተስተውሽ እንደሆነ እዚች ስቱዲዮና ፋና ስቱዲዮ ላይ ተናገርኩት ነገር ነበር። እኔ ነብዩኝ አይደል የሳዳም ሁሴንና ጋዳፊ የጋዳፊ ጣፈንታ ነው የሚደርስባቸው ብዬ ነበር። በህይወት ቆጪ ሁሉም ይሄንን ቃል ልቡ ሲፈጸም በማየቴ ደስተኛ አትግደሉኝ ያለው ስብሃት። ህፃናት እንዲሞቱ ነው ያደረገው። እንዴ በጣም እኮ የሚገርምሽ ነገር አሁን የተሾሙ ከንቲባን ጨምሮ አትከልቲን ጨምሮ ናብራ ደስታ አብዛኞቹ ትግራይ ውስጥ ተቃዋሚ ምናምን የአብይ ደጋፊ በሚል ሊገሉ ሊስተውጣው አጽድቀው ነበር። መብራት አጥፍተዋል። አዲግራት ፋብሪካውን ራሳቸው ዘርፈው መድኃኒቱን እንደጫኑት በደንብ ማስረጃ አለኝ። ከዛ በኋላ ብዙ ድመት ነው ያደረሱት ትግራይ ውስጥ እኛ ከሌለን አገር ተጥፋ። አይሽ እዚህ አገር ላይ ገንዘብ እየከፈሉ አማራ ጉራጌ ትግሬ ኦሮሞ ምናምን ያሉ ሲያሳርዱ በዘር ሲያባሉ የነበሩ ሰዎች እነሱ መሆናቸው ዛሬ ፍንትው ብሎታል። ትግራይ ላይ በፈጸሙት ነገር
በጣም የሚገርምሽ ነገር እነ ስብሃት በተያዙበት ጉድጓድ ውስጥ በጣም ጻናት ልጆች ነበሩ ልጆች እሱ ብቻ አይደለም በርካታ ይሽሻ ቃል የተገኘ ሽሻ በዚህ እድሜያቸው እነሱ ማለት በርካታ ይሽሻ ቃል የተገኘ ይሄንንም ከጀነራሎች ማረጋገጥ ይችላል እሱ ብቻ እንዳይመስልሽ በትልልቅ ሳጥን በትልልቅ ካዝና ዶላር ገንዘብ በቅርቡ መግነግራችን ላይ በኢትዮጵያ መከላከያ ሰራዊት ይለቀዋል ይሄንን ማስረጃ ይሄንን ያሉን ጀነራሎቹ በትልልቅ ሳጥን ገንዘብ ዶላር ምናምን ዘውረው የት እንደም የት ሊበሉት እንደሆነ አላውቅ በጣም ብዙ ነገር ነው የታየው ሌላው እንግዲህ ያሳዛኙ ነገር ያየሎ ማርያም እስት ጉዳይ ታየሎ ማርያም ባለቤት አልጋንሽ በ1970 ዓመተ ምህረት ነው ህዋትን የተቀላቀለችው አንጋፋ ታጋይ ነች ስለ ድርጅቱ ብዙ ነገር መታክሴት ነች አብይ እኮ አይደለም እኮ ባሏን የገደለባት ስብሃት እኮ ነው ባሏን የገደለባት ሆም ብሎ እኔ ከኒውዮርክ መጣ እዚህ ከነሱ ጋር ጆይን ያደረገችበት ነገር በጭራሽ ሊገባኝ አልቻለም በርግጥ ወንድሟ ለጊዜው ስሙን ባለፈው ጠቅሼው ነበር ማስተዋወሻ ያለ እሱ አሷ ወንድም አለ እዚህ መከላከያ ውስጥና ከባድ ሙሰኛ ነው ቀላል ሙሰኛ እንዳይመስልሽ በጣም በጣም ከሚገርመው በላይ በቢሊየን የሚቆጠር ገንዘብ የዘረፈ ሰው ነው ስታዩ ግን ተራ ሰው ነው የሚመስለው አለባበሱ አምናምኑ ተራ ሰው ነው የሚመስለው ሀብታም ለመምሰል የሚጠቀምባቸው አንዱ የመጀመሪያ ልጅ ዋን ብርሃነ መስቀልን ያየሩ ልጅ አምጥቶ ከአሜሪካ ትንሽ ድራግ ውስጥ የነበረ ልጅ ነው አምጥቶ መቀሌ ውስጥ ሊከርስቶር ገፍቶለታል ሰጥቶት ገንዘብ ማለት ነው እሱ እንዳለ ሆኖ እንግዲህ ለምን አልጋንሽ ወደዚህ ሀገር እንደመጣች እንደሆነ እሱ ግራ ነው የሚገባው እና በነገራችን ላይ አንድ ከፍተኛ ጀነራል ሲነግሩኝ ማታ እንግዲህ ምንድነው ያለኝ አንደኛ ሴትዮዋን እንትን አላላትም አግባብ እና ምንድነው የተነገራቸው የሻቢያ ወታደሮች ሊገሏችሁ ነው ምናምን የሚል ነው የቃብ የመከላከያ ሰራዊቱን እንደዛ አድርገው ነው የሰሙት እና ኮማንድ ኃይሉ እጇን እንድትሰጥ ጠይቃት ራሷ ነው ገደል ውስጥ ገብታ የሞተችው ያሳዝናል እንግዲህ እና ለምን አላማ እንደሞተች እምልሽ አንደኛ አላማ ከሌላቸው ሰዎች ሁለተኛ ከባሏ ገዳዮች ጋር ይሄንን ማድረጓ ነው ሌላው እንግዲህ ኮሎኔል ጻዱ ነች የስብሃት ነጋ የልጆቹ እናት ተለያይቷል መስለኛል አላቀም አሁን ከተያዙት ውስጥ አንዷ እሷ ነች በጣም የሚገርምሽ ነገር ከዚህ ስቱዲዮ አለፍ ብለሽ ከማስተዋቂያ ሚኒስትር ከመከላከያ ጀርባ ጉቦ ክሊኒክ ተቀብላለች ጉቦ ገንዘብ ነው ብራለም ጉቦ ሙስናምና ይሄ ሰፊ ታሪክ ነው ለጊዜው ላቆይ አንድ ሚቀባጥል ዶክተር አለ ጉቦ የሰጣት ይሄንን አቃለውኝ ነው ለጊዜው ላቆየው በመጽሐፍ መልክ ስለሚወጣ ማለት ነው ጉቦ የተቀበለች ሲሆንችና አንደኛው አሷነች እንግዲህ ዶክተር ስለው አለችው አንደኛው እንግዲህ ቀደም እንዳልነው በጣም ብዙ ወንጀል ሲፈጽም የነበረ ብዙ ሰዎችን ያስገደለ ደጋግሚ ስለሱ ነገር ተናግሬ ያለው ዘራ ያስገደው ነው እንግዲህ ካባና ቀሚስ ለብሶ ሊያመልጥ ሲል ነው እርምጃ የተወሰደበት እነዚህን ይመሳሰላል እንግዲህ መረጃዎቹ ግን ደጋግሚ የምለው ነገር ይሄ ሁሉ ሰው ለዚህ ሁሉ ወጣት ቀስቀሰው ሽሻ ይዘው ነው የተገኙት ጉድጓድ ውስጥ ነው የተገኙት ስብሃት አትግደሉኝ ነው ያለው በዚህ እድሜው በጣም ያሳዝናል በጣም ምናልባት ተንቤን ወርዒ ወንዝ አካባቢ ስለተፈጸመው እዛም ስለተገኙት ወጣቶች ሁኔታስ ምንድን ነበር እዛ አካባቢ ተፈጸመ የተባለው በጣም ያሳዝናል እኔ አለቀስኩ ፎቶግራፎቹን ሳያቸው እንግዲህ ያው መከላከያ ሊለቃቸው ይችላል ይሆናል ነው ይለቃቸዋል ወርዒ ወንዝ ላይ 400 እነሱ ያሰለፏቸው ወጣቶች ቆስለኞች ነበሩ እዛስ ቀምጣዋቸው አሁን መቀሌ ልንገባ ነውና ኦሬዲ መቀሌ እየተከቡ እየተያዘ ነውና ወደዛ ሄዳችሁ ሆስፒታል አይደር ምናም ትገባላችሁ ብለው እነዛ ልጆች መከላከያ ሰራዊት ሲደርስ ሁሉም ቆስለዋል 400ዎቹ ተልተዋል ቆይቷል ተበላሽቷል ከተመቱ በኋላ ተበላሽቷል በጣም ተበላሽቷል ምን አይነት ጨካኝ አረመኔዎች እንደሆኑ እኮ እነዚህ እኔ እውነት ትግራይ ምድር እነዚህ ስብሃትን አቅላለች እስኪ
የገዛ ቁስለኛ ለተሳሳተ ዓላማ አሰልፈው ለማይሆን ጦርነት አሰልፈው እንደዛ ተበላሽተው ጥለዋቸው ነው ይሉት። እነሱ ነፍሳቸውን ለማዳን በጣም የሚገርምሽ ነገር እዛው ተንቤን ጫካውስ እነሱ ሲሄዱ ወደ ተንቤን ማለት ነው እንደዛ አድርገው ጥለዋቸው በጣም ትልልቅ መኪኖች እነዚህ ሜቴክ ሰራሽ የሆኑ ከባድ መኪኖች ውስጥ ምግብ ኢኮሾሮ ስኩት ምናምን ምናምን ይዘው ነበር እንዳለኩ እንትሙ ይሄ ነው የተገኘው እዚህ ተንቤን ጫካው ውስጥ በብዛት ይሄን የተገኘውና እንደዚህ አድርገው ነው ያመለጡት። ከፍተኛ ግፍ ነው የተፈጸመው። በጣም አሳዛኝ ድርጊት ነው። ወጣቱን ለዚህ ነገር ማለት በዚህኛው ዘመን እናቶችም ይሄን ሲሰሙ ምን አይነት ነገር እንደሚሰማቸው መገመት አይከብድም። በጣም አሳዛኝ ነገር ነው። ግን በጣም የሚገርመው ነገር ሰሞኑን እኛ ሰበር ዜናውን ስናስተላልፍ በተለይ ከባለፉት ሁለት ቀናት በፊትም በነበረው ሁኔታ የመከላከያ ሚኒስትሩ ኃላፊዎች ናቸው መግለጫውን ሲሰጡ እኛም ተቀብለን መረጃውን ስናቀብል የነበረውና እስቲ ማህበረሰባችን ሁሉም ላይ ሆን ይችላል ያለ መቀበል አይነት ነገሮችን እንሰማለንና ምንድን ያህል ነገር ነው አይምሯችን ላይ ሰርተው ተሄዱት። የእውነት መከላከያ ሚኒስተር ማለት አገር እየገነባ ያለ ለዚች ሀገር ሰላም መስዋዕትነት እየከፈለ ያለ ሰራዊት ያለን ህዝቦች ነንና ይሄን መረጃ እንኳን መቀበል እስኪያቅተው ድረስ ማህበረሰባችን በምንድን ነው እኛ አሁን የመከላከያውን መረጃ በምን ያህል ደረጃ ነው እኛ ለማህበረሰባችን ማቅረብ ማሳየትም ያለብን? በጣም ነው ጥያቄ ነው። አንድ ከመጀመሪያ ምንነሳልሽ ነገር ምንድን ነው? 30 አመት ከዛም በላይ ለሆነ ጊዜ በጆሮ አንድ ፕሮፓጋንዳ ብቻ እንድሰማ ነው ያደረኩት። አሁን ይሄንን ኃላፊነት በትግርኛም በአማርኛም ለመስራት ወዲህ ስመጣ አንዳንድ ቢሮክራሲዎች አሉ። ለምሳሌ ምንሽ የማይጠቀ ከአንድ ወር በፊት አንቪዮቲ ተቋቋመ። ጥሩ ነው፣ በጣም ጥሩ ነበር እየሄድን ያለ ነው። ግን ከአንድ ወር በፊት የነበረ ኢንተርቪው ይደጋገማል። ሶርስ ጠፍቶ ነው ወይ ለምንድነው ችግሩ የተፈጠረው? ሰው በይሄን መቼም እኔም አንቺም እናውቀዋለን። ይሄን እናቆየው፣ ይሄ መሰራት ያለበት ጉዳይ ነው። አንድ ነገር ተማጽኛቸዋለሁ፣ ልመናም ጭምር። ምንድን ነው ያ? ይህንን የጥፋት ኃይል ሲመራ የነበረው ስብሃት እንኳን አልሞተ፣ እንኳን በህይወት ነው። ምክንያቱም ከምክንያት ተነስተው ምን ጥፋት አድርገው በተለይ በዚህ ትግራይ ላይ የፈጸሙት ከባድ ወንጀል በኢትዮጵያ ምድር በተለይ እኔ እንዳነጋግረው ቀድሞ ያቸዋለሁ ሽ ነው። ይሄ በቅርብ መሆን አለበት። እኔም ማንም ጋዜጠኛ ቢሆን ልናነጋግረው ይገባል። ስብሃት እያንዳንዱን ሚስጥር ማውጣት አለበት። ስዩም መስፍን ጋር አልታ ላይ ተከቧል። ዛሬ ይሄ እኔ እና አንቺ እያወራን እያለ ተይዞም ሊሆን ይችላል። ስለዚህ እነዚህ ሰዎች እንዲሞቱ አልፈልግም። ምክንያቱም የትግራይ ህዝብ ምን እንደሰሩበት ማወቅ አለበት። እውነቱን ማውጣት አለባቸው። ያ ነው ፍርድ። ስለ ፍርድ ቤቱ ጉዳይ አይደለም እያወራለሁ፣ ገባሽ? ለእኔ ፍርድ ማለት ለእኔ እነዚህ ሰዎች ስብሃት ቁጭ ብሎ ልናነጋግረው ይገባል። አርዶ የጣላቸው በኢትዮጵያ ውስጥ ይሰራው ጠቅላላ በዘር ይህን ሁሉ ጥፋት ያደረሰው ስብሃት ነጋ ነው አንደኛው። ስለዚህ እነዚህን ሰዎች እንድናነጋግር እድል ይሰጠን። ታንክ ዩ። ጥሩ ነገር ነው ያነሳው። በነገራችን ላይ እኛ ብዙ ጊዜ ተመልካቾችም አድማጮችም በተለያየ አጋጣሚ የሚያገኙን ሰዎችም እኛ በግል የሆነ ጸብ ያለብን እስኪመስል ድረስ የሚያስቡን ሰዎች አሉ። እኛ ደግሞ ጉዳያችን የአስር ሰዎች መቶ ቤተሰቦች አይደሉም። የትግራይ ህዝብ የደረሰበትን ከራሳችን ይጀምራል የደረሰብን የምንለውን ነገርና ያንን የደረሰበትን ነገር ነው መቀጠል ስለሌለበት የሚዲያ አማራጮች የሉም አማራጭ መኖር አለበት ብሎ ኢቲቪ ቪኦቲ ሲከፈት በክልሉ ሚዲያስ ያልተነገሩ እውነቶች እውነት ናቸው፣ መልሰንም እያመጣናቸው ናቸው። ባለታሪኮቹ ራሳቸው ታሪካቸውን እየተናገሩ ነው። ያንን በክልሉ ሚዲያ ሳይነገር የቀረውን ለህዝባችን መጥፋት፣ መደህየት፣ መሞት ስቲል ጦርነት እስከ መግባት የደረስንበትን ስህተት ነው እኛ ማቆም ፈልገን ይሄን ሚዲያ መቀላቀል የፈለግ ነው እና በህይወት መኖራቸው ደግሞ የበለጠ እኛ የሰራነውን ስራ ምክንያት
ምክንያታዊ ያደርግልናል በያስባለውና ምናልባት አንዳንድ ሰዎች አሉ ከምን የመነጨ ሊሆን እንደሚችል የማይገባቸው እነዛ ሰዎች እናቃቸዋለን እና ማን እንደሆኑ ምናልባትም ሳይወዱም የመረጃ ብዛትም ውሸት እነት ሆኖ የተቀበሉ ሰዎችም ሊሆኑ ይችላሉና ያም ሆነ ይሄኛ የግል ጸብ የለብንም ጉዳያችን የሀገር ጉዳይ ነው የህዝብ ጉዳይ ነው ሊኖር ምን ፈልገው ሀገር አለ ክልል አለ እሱ ሳይሆን ሲቀር ስለሚያመንና ስለሚሰማን በዚህ ቦታ ላይ ተገንተ እነታውን ለመናገር ተገደናል አልነጃሺ የደረሰበትን አደጋ ደግሞ እስቲ እናንሳ በጣም ጥሩ ከዛ በፊት አንድ ነገር ልንገርሽ በጣም ጥሩ ሐሳብ ነው ያነሳሽው በግል ከማንም ጋር እንትን የለንም እኔ አንድ ነገር ልንገርሽ የትግራይ እንዳይሞት ይያለን ሶስተኛ ጄኔሬሽን አስገድዷል ስብሃት እነዚህ ሰዎች አይደሉም ትግራይ ማለት ስብሃት ነው እንዴ ትግራይ ማለት ስዩም መስፍን ነው አይደለም ምን ያንን ነው ምለው ገባሽ ውጭ ያሉ እነሱ ጥቅም ተጋሪዎች እነሱ ምናምኖች ፓፔቶች ከዚህ በላይ ሊሉን ይችላሉ አብራም ስብሃትንም ቋም ብናመጣው አይሄኛው ስብሃት አይደለም ሊሉን ይችላሉ ገባሽ ስለወይ ጠፍቶ ሌላ ሰው አመጡ ሊሉን ይችላሉና እሱ አይደለም በጣም የሚገርምሽ አንድ ነገር ልንገርሽ የመቀሌ ሆኑ ውይይት ላይ አንዲት ሴት የተናገረችው ነው አይተሻታል ስለ ኤፈርት ስለምናምን ኤፈርት ኮሎኒያል ለትግራይ ህዝብ ምንም አላደረገልንም ምናምን ብላ ሲቪ ያለን ይዘን ስንገባ ወዛደርነት ነው ሊቀጥሩን የሚፈልጉት አለች በተመረን በትምርታችን እንኳን አይደለም እና 21 አመት ሙሉ ሲጠብቀን የነበረው መከላከያ ሰራዊት ላይ ግድያ ፈጽመዋል ንስባት አለች እና እነሱ እኮ ያቢ ሰራዊት ይሉታል ዶክተር አብይ እንኳን ነበርም ይዛሬ 21 አመት እነሱ ጣል ላይ ያሉ እኮ ነን ሰራዊት አቆምት ነበርኳል አለች እንኳን እና ስለነስባት አይደለም በጣም የሚገርምሽ ነገር መጋዘኖች ቆልፈው ሰው በርሃብ እንዲያልቅ እነሱ እህል ይዘው ሸሹ ላይበሉት ኮቾሮ ምናን በመኪና ጭነው ምግብ ሁሉ ጭነው እና ውቅሮ ላይ በጣም ሰው ተርቦ የትግራይ አመራራውን አዲስ ያለው ሲሄድ በጣም ያዘኑት አመራሮች ሲነግሩኝ አንዳንዶቹ እና አሰልፈው እንትን ያደረጓቸውና በጣም ረሃብና ችግር አለ ውጭ ያለው ሚዲያና ውጭ ያለው እንትን ስለነስባት ነው የሚያወራው እኔ አሁን ስለተራበውና ሊደርስ ስለሚገባ ዝም ነው ማስበው ያለው ያስገደሉትን እንስባት ጠይቁበታል ዛሬ ስለ ውጭ ያሉት ሚዲያዎች ገንዘብ አንጡ ገና እንስባት ይመጣሉ ምናምን ደደቢት አቆራርጠው በመናምን ሊመጡ እንስባት እነሱ እዛ ጉድጓድ ውስጥ ቁጭ ብለው ሽሻቸውን ያጨሱ ነው እየተ ያሉት ስለዚህ ገንዘብ አዋጡ ይላሉ እኔ ለነሱም ያዋጣ ሰው ቢረጌ አዋጡ ግን የትግራይ ህዝብ ተርቧል እኔ አሁንም እየጮሃለሁ ገባሽ ምንሽ በቻልኩት አቅም መንግስት ወደንት ያደረገ ወርዳታ ያስገባል ወዳል ነጃሽ ልምጣልሽ አንጃሽ አንድ ከፍተኛ ጀነራል ሲነግሩ ሆነ ብለው ዛካባብ ይሄዱ ወጣሏቸው እነዚህ ኢማምና አንትኖቹ አንወጣም ማሏቸው አንዳንዶቹ እንደውም ከጎናችን መሰለፍ አለባችሁ ብለው በርካታ የሙስሊም ወጣቶችን ገለዋል እዛ እና በዚህ በሞርተርና በድሽቃ እንትን ያደርጉ ነበር ሆን ብሎ መስጊዱ እንዲመታ ማለት ነው ግን ከፍተኛ ጥንቃቄ በተሞላበት በድሮን ዙሪያውን እነሱ ያሉበትን ብቻ እንትን በማድረግ መስጊዱን ማዳን ተችሏል እና ከፍተኛ ጥፋት ነው የፈጸሙት ሁለተኛ ያ ነገር አይሽ አካሄዳቸው ያ ነገር እንዲመታና ህዝቡ ደግሞ እንትን እንዲያደርግ ነበር የፈለጉት ሙስሊሙም እዚህ ያለው እንዲቆጣ ነበር የፈለጉት መንግስት ለምን ይሄንን መስጊዱን እንትን አደረገው በሚል እና በጣም አጸያፊዎች ናቸው እነዚህ ትግራይ እነዚህ ምድር ማብቀሏ በጣም የሚያሳዝነው በጣም የሚገርመው ነገር ቅድም ስላነሳው ሐሳብ ነው አንድ ነገር ልጨምር እኛ እንዲህ አይነት ሚዲያዎች ላይ ገብተን ሐሳቦቻችንን ወይም የሚመለከታቸውን በተለይ ደግሞ በታሪኩ ያለፉትን ሰዎች እያመጣን ታሪካቸውን ለትግራይ ህዝብ እንዲናገሩ ስናደርግ ጦርነቱ እንዳይከሄድ ማንም ሰው እንዳይሞት ሀብት ንብረት እንዳይወድም ምናልባት ጥቂቶች ናቸው ህግ ፊት መቅረብ ያለባቸው ህግ ደግሞ የበላይ ነው ፍርዱ እኛ አይደለንም የምንወስነው ታሪካቸው ነው የሚወስነው እያልን ነበር የምናወራው በተጻራሪ ከዲያስፖራው አሁንም እንዳልከው የገንዘብ ማሰባሰብ ስራ እየተሰራ ያለው ጦርነቱ እንዲቀጥል ነው ሁለት የተለያየ ታሪክ ነው እያወራን ያለ ነውና ምናልባትም የሰው ልጅ መኖር ነው የሚፈልገው መሞት አይፈልግም መኖር ስላለብን ነው ያወራን ያለ ነው መሞት ስለሚፈልጉን ደግሞ ሌሎች ያወሩልን ነው ይሄን ነገር እንዴት ነው ማህበረሰባችን ማቆም ያለበት ይኸውልሽ እነዚህ ሰዎች ከብረት የተሰሩ አድርገን እነሱም በሚነግሩን ነገር
የዛ ፕሮፓጋንዳ ሰለባ ሆነው ማለት ነው። ጦርነት ለኛ ቀልድ ነው፣ ጦርነት ጨዋታ ነው፣ ጦርነት እንሰራዋለን እንደዛ ሲሉን እንበነስ ያብራዝ የት እንደተደበቁ እናያቸዋለን ልጆቻቸውን ለማዳን ነው ሄዱት እዛ ቦስተን ሮጠው። ስለዚህ እንደዚህ ሲሉን የነበሩ ሰዎች እንጻድቃን ራሳቸው መግቢያቸው ዛሬ ጉድጓድ ለጉድጓድ ይይዳል ተፈታታ መኮንኖች ያወሩ ጃቱስ ልባቸዋል። እና እነዚህ መኮንኖች ሳይሆኑ የሀገር ነቀርሳዎች ናቸው። መኮንን አንድ የመከላከያ ሰራዊት አባል የገዛ ሀገሩን አይወጋ የገዛ ወገኑ ላይ ስለት አንስቶ አያርድ። ትንሽ ጊዜው ስላልሆነ እንጂ በአንድ ሺህ ሰዎች ገደማ የፈጸሙት ወደዚህ ኩያ የሚባል አካባቢ ዶክተሮች፣ ነርሶች፣ የጤና ባለሙያዎች ለመግለጽ የሚያስቸግር ዘግናኝ ግፍ ነው የተፈጸመው። በሲቪል ያለ እና ታሪክ ያወጣዋል እሱን። እና እውነት ነው ምናልባት ቅድም ስለ ትዕምት ስታነሳልኝ ነበረ ትንሽ የዜና ሰዓታችንም እየደረሰ ስለሆነ የተወሰኑ ሀሳቦችን አንስተን ከዜና በኋላ እንመለሳለን። ነገር ግን ስለ ትዕምት አሁንም ስላነሳ ነው እንዳንረሳው ስለነሰው ሰዎችም አልተመለሳለን ስለነሱም ስለገንዘብ ማዋጮ እንመለስበታለን። የትዕምት ምናልባት ማህበረሰባችን ማወቅ አለበት ብዬ ማምንበት አንድ ትልቅ ጉዳይ አለ። ብዙ ጊዜ በተሳሳተ መንገድ ነው ለእኛም ሲደርሰን የነበረው። የሚመለከተውም አካል ትክክለኛ መረጃ ጦር ጀነራሎች አንደኛው ምን አሉኝ ስለ ኤፈርት ስለ አድግራት ስለ እንደዚህ ስለ ነደረሰው ድመት ሳወራቸው እነዚህ ነገሮች አልተገለጹ መከላከያ ስላቸው ከዛ ሁሉ የትግራይ ህዝብ ይበልጣል አሉኝ። የሰው ሀብት ነው የሚበልጠው። ሰውን ማስቀደም አልቻሉ መስማ ከባሽ ራሳቸውን ሸሽገው ራሳቸውን አድነው ልጆቻቸውን ወዶች ሰጡ ትዝ የዳህ ልጅ አስጨረሱ ለረሃብ ዳረጉታው። የሁሉ ሀብት የትገባ ምናምን በደንብ ልናየው እንችላለን፣ ግን የሰው ሀብት ይበልጣል። ተመልሰን እናወራባቸዋለን። ክቡራን ተመልካቾቻችን ከኢቲቪ ቪኦቲ ድምፅ ተጋሩ እንግዲህ የነበረን ቆይታ ያው እስካሁኑ ይህን ይመስላል።